በጣም እኮ የሚገርመኝ ነገር ዴቫ ባስ ውስጥ ሄደ ብላችሁ ማውራታችሁ በጣም ነው የሚገርመኝ። እዚህ ፈታ አላለው እናንተ ዴቭ ባስ ውስጥ ሄደ ምን ውስጥ ሄደ ቪዲዮ እየቀረጻችሁ። እኔ ሌላ ታሪክ ውስጥ ነኝ ወንድሜ። በጉቺ ነው አሁን ራሱ ገላይ ስታጠብ በጉቺ ነው የምታጠበው። በጉቺ ሳላውልቅ በጉቺ እንደው ምን ደረጃ አልወርድም። ጥራልኝ እሱ ነው የሚሸከመኝ። አተ ነው አርዶ አርዶ በጉቺ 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 ወሬ አውራ አንተ ምድረ ሀበሻ በጉቺ ውሰደው መሄድሽ ነው እንዴ? አዎ። ነይ አንዴ ቁጭ በይ፣ የማናገርሽ ጉዳይ አለ። እሺ። አሁን ጊዜው ደርሷል ስለዛ ነገር የምናወራበት። ስለ የቱ ነገር? እንዴት ነው ትምህርት ቤት ውስጥ የሚያስቸግርሽ ወንድ አለ እንዴ? አረ የለም አባ። ለምን ጠየቅኩሽ ታውቂያለሽ? መንገድ ለምኛው ለከፋ ነው። አረ እኔ ማንም አይለክፈኝም። አሁን እናንተ ደሜ ፍቅረኛ የምትይዙበት እድሜ ነው። ነው እንዴ? ይመስላችኋል ግን አይደለም። ይኸው የወንዶችን ጸባይ ልንገርሽ። አሁን ትምህርት ቤታችሁ ላይ የግሩፕ አሴምብሊ ምናምን ሲሰጥ ያኔ ወንዶች መኖራቸው አይቀርምሽ። ስልክሽ ስጭኝ ምናምን አይ አይ ነው ማለት የለብሽ። እምቢ ምናምን ብሎች ደግሞ ከአቅምሽ በላይ ከሆኑ እጅሽን ታውችና መምህር ትያለሽ። መምህር ይሄ ሰውዬ ከአላማዬ ሊያዘናጋኝ ነው ትያለሽ። እሺ ይሄ ልፊያ እንገናኝ ገለመኔ ንክኪ የተባለ አያስፈልግም። ሲጠቀሽ ዞር በለልኝ። እንኳን ደስ አለ። ዛሬ ምንድን ነው ቀኑ? ጥቅምት 13 እና 18 ዓመት ሙላኝ። ተነስ ውጣ ውጣ ላይ ከቤት። ለምን ትልቅ ሰው ሆነ ጢማ በቀልክ ከሆንማ ጎረምሶ። እንዲሁም እንጀራ እና ትንሳ ትመኛ ቀርም አንተ አይደል? እንደሱ አይደል? አይ ማለት አላ ያል አሰክሳ በሰና ባራኝ ዝም ምንጂ ሳይ ወዲ መሰለ ዝም ብሎ አላ አይን ኮንታክት ምናምን የሆነ ሻወር አይን ሻወር ነው የሚባለው እንደዛ ነገር ዝም ትታያለህ ምናምን ከበድ ያለ አድርገን እንሰራዋለን። አሁን ወደ ጎን ባለንበት ሩጫ እንደዚህ በቃ ኃይለኛ ሆነ አሮራት አንተ ቂጥን አታፍን ሲያስጠላ ጉብቴ ወደፊት ወደፊት ወደፊት። አሁን በውጫችንን ሰርኩላር ሞሽን ነው የምናሻት። ሰርኩላር ሞሽን እዛ ጋር አስተሳሰርችሽን አልወደድኩትም። ቦርጭ ላይ ፎከስ፣ ሌላ ቦታ አንሽ። ቦርጭ ላይ አረግልኛ። ይሄ ምን ይጠቅመናል? ይሄን ልንሰራረም እኮ የከፈልነው። እዚህ ጋር ማነው የስፖርት አስተማሪ? እኔ ነኝ። አንቺ ወደ ስራ ፎከስ። ዘ ዋርም አፕ ሴክሽን ኢዝ ፊኒሽ። ወደ ዋናው ስፖርት ነው የምንገባው። እሱም ሀሳብ ነው የሚያከሳል። እሱ ብቻ ነው የሚከረበት። ወደ ቀኝ ወደ ግራ የዘይት ወጪ፣ ወደ ኋላ የበርበሬ ወጪ፣ ወደ ፊት የጤፍ ወጪ። ጤፍ አልቆብኛል። ተሽኛል ብዬ ደግሞ ተነሳብሽ አይደል? አዲስ ቀሚስ ገዛሽ ብለሽ ነው አንቺ ደምብ ገሰ አንድ ቀን አባን ጠርቼ ጸበል ባስረጫ እቺ ጣፋዱ ጎረምሶችሽ ግን ባክግራውንድሽን እንደማውቅ እንድታቂ ብዬ ነው። ገባሽ አይደል? እድርተኛው በሙሉ ያቃል። ስለቀበርሻት ዶሮ ራሱ እናቃለን። አው አሁን ደግሞ ነይ ጋ ጎረምሳሽ ላክሽ አስወጣልሻለሁ። ቡልሽ እሺ ነይ ከኔ ጋ ግቢና አንዴ እናውራ። ወይ እቺ ንገሩኝ ባይደራቁች አሮጊት እንዴ ተፈጠረው? ጎረምሶቹ ማይሰናቸው እኮ እኮ ምንም እኮ ጥያቄና መልስ የለውም እኮ እንዴ። የኔ ጎረምሶችን እኮ አቃቸዋለሁ። የኔ ጎረምሶች ከማድቤት ወደ ኮርኒስ በቃ ጋልብሱ ላይ ተሸምቶበታል። ለሊት ተኝቼ ውስጥ እግሬን ይበሉኛል እንዴ። እኔ መጨረሻ ላይ አይደል እንዴ እዚች መሆኑን ያወቅኩትኝ። ቦታ አንተ እንበልተውት ሰ ምን ጎረምሳ ነኝ? ምንም አልገባኝም። ስለምን ጎረምሳ ነው የምታወሪው? እሷ ጨብራራ አይጥ ነው እዚህ ቤት የሞላው ጨብራራ
አይጥ ነው እስከሆነ ተጣላችሁ? ቶጂኛልሽው በቃ ከወደርሽ ስጪኝ ነው የሚሉት። ምን ስጪኝ እንደይባል ራሱ አያውቁም። እነዚህ ሰዎች አሁን የመጨረሻ ወሮ በላናቸው። እንደ ተዋውቃችሁ ለጥቀምና ሶስት ጋር ወደሽኛላ ተቀበለሽኛል በቃ ስጪኝ። ነገ መስጠትሽ ይቀራል ይልሻል። ስማ አይቀርም እንዳሰጭ። ልጅ በዘጠኝ ወር እየተወለደ አንቺ እንዴት ሆኖ ነው በአራት ወር ከገባሽ ምትወልጂ? አንተ ለኔ ከገባኝ ስንት ጊዜ ነው? አራት ወር ከገባ። እኔ አንተን ካገባው ስንት ጊዜ ነው? አራት ወር ከገባ። ታዲያ ሲደመር ስንት ይሆናል? ዘጠኝ ወር። አይ አይደል ድድብና እኔን እንኳን ማስተዋል አትችልም። በጥቅማይ ክባላሉ የተለያዩ ሪሌሽንሺፖች አማካሪ ነኝ። አንዴ ይከፋል ስከርካሪን በስል ብቻ ይሁቀት እንዳለኝ ያወቅኩበትን አጋጣሚ ላጫውታችሁ። አንድ ጓደኛ ነበርኝ በጣም ይወዳትና የሚያፈቅራት ልጅ ፍቅር ጥያቄ ያቀርብላታል። እሷ ግን በጣም ተወደውና የምትገዛለት የውጭ ሀገር ዘፋኝ ዘ ዊኬንድ የሚባል እንዳለና ከሱ ሌላ ወንድ እንደማታይ ተነግሯልኝ። እሱም በጣም በማዘን ይመጣና ችግሩን ለኔ ያማክረኛል። ይህን ጊዜ ነበር ስለዚህ ነገር ውቀት እንዳለኝ ተረዳሁት። በጣም በማሰብም ቢዩ የሚባል አፕሊኬሽን እንዳለና የተለያዩ የአር ኢሞጂዎች እሷ የምትወደው ዘ ዊኬንድ የሚባለውም እንዳለበት ነገርኩት። እሱም እሷን በማዋራት ማታ ማታ ፍቅሩን እንዲጨርስ እሷም እሱን ይያ ሰበጭ ቀኗ እንዲበራ ይሄንን ሐሳብ አቀረብኩለት። ያልኩትንም ሄዶ ተገበረ። እኔም ቢዩ በሚባል አፕሊኬሽን የሁለት ሰዎችን ልብ አዳንኩ። ጋሽኮካ አበት ልጆች ለሰፈር ልጆች ምን ያሳየ እንደሆነ ግን አይተዋል? ምን ያሳል ቴክኖሎጂ ነው ማሳየው? የምን ቴክኖሎጂ? ፖርኖግራፊ ለሰፈር ልጆች ተብስቦ ያሳየኩ ነው ያለው። ፖርኖግራፊ? አዎ። ካጠ ፎቶግራፊ ምን ችግር አለው? ቴክኖሎጂ አይደል እንዴ? እኔ ፎቶግራፊ አላልኩም ፖርኖግራፊ። ያው ተመልከቱ ጋሽኮካ ልጆች ምን ያሳየ እንደሆነ። እሺ ያው ልጆች ሄደ ወደ አጣይ ወደ አጣይ ገባ ወደ አጣይ ተመልከቱ የሚያሳየውን ነገር። እሺ ሄጄ ሄጄ ችግር ያለ እኛ እናስታ ሄጄ አንቺ ሄጄ ሄጄ ነው እንደዚህ አይነት ነገር ሰርቶ ሄጄ ይሉኛል እንዴ? አዎ አ ሄጄ ድሮም ልጅ አይደለም ጥፋተኛ እርሶ ነው። አዎ አሳዳጊ ይበደለው ምን አይነት ምን ይመስላሉ? እሺ እምነግር በተአምር ወንድ ልጅ ይሄ ነገር አምርብሽም ያልክ ጊዜ አክትሞላል። ምንም ብትጠይቅ ሁለት አይነት ካልሲ በታረክ ያምራል ነው መልሱ። ሄሎ ሄሎ እነሽ ማዚ አይደለም ምንም አይደለም። አው የተፈጠረ ችግር አለ እንዴ? አለ ችግር አለ ወይ ነው? አው ምን ችግር አለ? የተፈጠረ ችግር አለ እንዴ? አንተ ልጅ ቆይ ያማን እንዴ? አያመኝ ምን ሆነሽ ነው? አንደኛ ደውል ብደውል አታነሳ፣ ሁለተኛ ቴክስት አትመልስም፣ ሶስተኛ እንዴት ነሽ ብለን እንኳን አንጠየቀኝም፣ አራተኛ አሁን ስልኩ ሊዘጋ ሲል ነው አነሳው እኮ። ስላልተመቸኝ እኮ ነው ማዚ። ምን አለ ብትረጅኝ? ምን አለ አንተ ራስህ ብትረዳኝ። ካላገኘው ወይ ድምጽህን ካልሰማሁት ቀኑ እንደሚበላኝ ታውቃለህ። እሺ ይቅርታ አልደግመውም። ኦኬ አንተ ሁልጊዜ አልደግመውም አልደግመውም እያልክ ትደጋግመዋለህ። አሁን የመጨረሻ የት ሆነ ነው? ስራ ላይ እኮ ነው ማዚ። በቃ በጣም ቀኑ ሙሉ ነው የምሰራው፣ በጣም አድካሚ ስራ ነው። እስቲል ነው አሁን ራሱ እየሰራው እንዴ? እኔ ፍቅር ደከምክብኝ አይደል? ልምጣላበሰ ችግር የለውም ብቻዬን እወጣዋለሁ። እሺ መገበርታ እየበላው ነው እየበላው ነው። ምን ጥብስ ጥብስ እየበላው ነው? እኔ እየበላው ነው። ምን ውዴ ምርጥ ቅቅ አሀ ዴይ ባላንዴ ዴይ ባላንዴ ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ ባላንዴ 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 ባላንዴ